እሳትም እያነደድን እርዳታ እየጠየቅን ነበር። ሄሊኮፕተሮቹ ይዞራሉ፣ ዜና ይሰራሉ። ከዛ አምስት ትናንሽ ጃልባዎች መጡና መጀመሪያ ህፃናቶች አስወጡ፣ ከዛ በኋላ ሴቶች አስወጡ። በጣም ያሳዝነው ነገር ሰው በቃ ህይወት በጣም ከባድ ነው። ልጆች እየተባለ ወጣቶቹ ይዘላሉ፣ ወንዶቹ ይዘላሉ እና ያስተዛዝባል። እንደዚህ አይነት ነገር ህይወት በጣም ከባድ ነው። እኔ ልዳን ነው የምትለው እና ይሄ ተፈጥሮ ነው፣ ፍራቻ ነው እና እንደዚህ እያልን መቼም ወጣን ማለት ነው። ሲሲሊ ወደ ፖዛሎ የሚባል ከተማ ገባን ማለት ነው። አሁን እንዲህ ስናወራው ቀላል ይመስላል፣ ግን ብዙዎች ባህር ላይ ቀርተዋል። አሁን በዚህ ሰዓት የሚሰሙን ወጣት አድማጮች አሉ እና ዛሬ ዘካርያስ የደረሰበት ቦታን ስናስበው ይሄስ መንገድ አማራጭ ነው ብለን ልናስብ እንችላለን፣ ግን ብዙዎች ባህር ላይ ቀርተዋል። በጣም አሳዛኝ በሆነ ሁኔታ እሱ በጣም በተሻለው ጊዜ ሄዶ ነው። በጣም እውነትሽን ነው። 2016 በጣም ከባድ ነበር፣ ብዙዎች ባህር ላይ ሰምጠው የቀሩበት 2017 ያለፈው አመት። እንዲያውም የተባበሩት መንግስታት ድርጅት የስደተኞች ኮሚሽን የድንበር ጠባቂዎች ከአቅማቸው በላይ እስኪሆን ድረስ እንደዚሁም የአውሮፓ ሀገራት ሁሉ ድጋፍ ያድርጉ ከጣሊያን በተጨማሪም ተብሎ ከፍተኛ መከራም ያለፉበት ጊዜ እንደነበረ እናስባለን። እና ብዙዎች ባህር ላይ የቀሩበት ተስፋን ሰንቀው ያለ ቀባሪ ባህር ላይ በረሃ ላይ የቀሩበት ነው። እና ይሄ ብቻ አሳዛኝ የሆነ በጣም አስከፊ የሆነ ጉዞ ጣሊያን በመድረስ ተቋጨ። ጣሊያንም ግን እንደምትፈልጉ አልጠበቀች። አዎ እኛ ያሰብነው ጣሊያን ስንደርስ በቃ ምዕራፍ የምንፈልገውን ምዕራፍ ደረስን፣ አውሮፓ ደረስን ነበር የመሰለ፣ ግን ሌላ ምዕራፍ ነው የተከፈተው። ሌላ የስደት ምዕራፍ ተከፈተ ማለት ነው። ለጥቂት ሳምንታት ያዙን፣ ኢንተርቪው አደረጉን። ለምንድን ነው የመጣ ነው፣ በምን ምክንያት፣ በየት በኩል ነው የመጣ ነው። ብዙ ኢንተርቪው ተደረግን፣ ምግብ ተሰጠን፣ የምተኛበት አልጋ ተሰጠን። የሆነ ካምፕ ውስጥ ገባን። እዛ ካምፕ ውስጥ ጋዜጠኞችና ጠበቃዎች መግባት አይችሉም። ፖሊሶች የተከበበ ነው። ከብዙ አፍሪካ አገሮችና ከዓለም የመጡ ስደተኞች የሚገኙበት የስደተኞች መጠለያ ካምፕ ነው። እዛ ወደ 6 ሳምንት ከቆየን በኋላ 240 ዩሮ ሰጡንና አንድ ቲኬትም ሰጡን፣ የባቡር ቲኬት። ካሁን በኋላ ወደ የፈለጋቸው የጣሊያን ከተማ ሄዳችሁ መኖር ይችላላችሁ አሉ። እንግዲህ በ240 መኖር አይቻልም። አዎ አንድ ቲኬትም አለችን። ብዙዎቹ ወደ ሮም ለመሄድ ነበር የፈለጉት። እኔ ወደ ሚላኖ ነበር መሄድ የፈለጉት፣ ምክንያቱም አንድ አጎት ነበረኝ ሚላኖ እና አትሊስት እሱ ጋር ብሄድ ይሻላል ብዬ የሚላኖ ቲኬት ነበር የያዝኩት። እንግዲህ እኛ ሀገር እስካሁን ድረስ ባቡርም የለም። አዲስ አበባ አሁን ጀምረዋል፣ ባቡር አናውቅም እና ለብቻችን ለመጀመሪያ ጊዜ በህይወታችን በባቡር ልንጓዝ ነው ማለት ነው። ከክሮተን የሚባል ከተማ ወደ ሚላን የሚባል ከተማ ማለት ነው። እና ባቡር አናውቅም። ብዙ የባቡር መስመሮች አሉ። ዝም ብለን ነበር ከላይ ዘለን የገባ። በጣም አደገኛ ነው። ከውስጥ ለውስጥ ነበር የምትሄደው እና ህዝቡ በጣም ደነገጠ። እንዴት አድርገን ባቡር መያዝ እንደምንችል አሳዩን። ከዛ ሌሊቱ ሙሉ ተጉዘን ሚላን ገባል። ልክ ባቡር ማረፊያው ስንደርስ የሆነ ጎዳና ተዳዳሪ ሰውዬ ከቆሻሻ እንትን ምግብ እየፈለገ አየሁት እና እነዚህ አሸጋጋሪዎች ጣሊያን አይደለም ያደረሱን፣ ዋሽተውናል። እንዴት ነው አውሮፓ በዛን ሰዓት የቀረጽ ነው ሌላ ነገር ነው። አውሮፓም ድህነት አለ እንዴ? አውሮፓም ጎዳና ተዳዳሪ አለ? እንዴት እዚህ ጋር ይሄ? በጣም ነው የገረመን እና በጣም ነው የደነገጥ ነው። ጣሊያን አይደለም እስከ ማለት ነበር የደረስ ነው። ያ ብዙ ማናቀው ነገሮችን አይተናል። እዛ ትልቅ የሚላኖ የባቡር ጣቢያ ማረፊያ ሚላኖ ሴንትራል ይባላል። ከዛ ቀስ እያልን አንድ የሀገራችን ልጅ አገኘንና አገኘ ነውና ጠየቅ ነውና ኦኬ እዚህ ጋር የአበሻ ሬስቶራንት አለና እዛ ጋር ልውሰዳችሁ ብሎ ወሰደን። ከገንዘባችን ከኪሳችን ከዚች 240 ዩሮዋን እንጀራ በላን። ለመጀመሪያ ጊዜ ከስንት ወራቶች በኋላ እንጀራ በላን። ትንሽ አረፍን። ከዛ ግን መጠለያ የለም።
መንጠልጠያ አሁን እንግዲህ አፍሪካ ውስጥ ሱዳን ወይም ሊቢያ መንገድ ላይ ብትተኛ ምንም አይጎዳም፣ ምክንያቱም ሙቀት ነው። ጣሊያን ግን ክረምት ነው፣ በረዶ ይጥላል፣ በጣም ቀዝቃዛ ነው፣ ኔጌቲቭ ዲግሪ ነው። መንገድ ላይ በፍጹም እንኳን ለመተኛት ትንሽ ደቂቃዎች እንኳን መቆም አይቻልም። ህዝቡ በጓንት በኮፍያ በትልቅ ጃኬት ምናምን ነው የሚቀሳቀሰው እና በጣም ነበር የፈራ ነው። ከዛ አንድ የካቶሊክ ቸርች ነበር እና እዛ ሄድን ጠየቅናቸው እርዳታ። እነሱ ምንድን ነው ያሉን? ጣሊያን ሀገር በጣም ስደተኛ ይበዛል፣ ስለዚህ መጠለያ ክፍል የለንም፣ ሁሉም ሞልተዋል። ግን ምግብ ካስፈለገ በየቀኑ ሁለት ጊዜ እየመጣችሁ መብላት ትችላላችሁ። ልብስ ደግሞ በየሳምንቱ ይሰጣችኋል፣ ገላችሁ መታጠብ ትችላላችሁ። ግን ከዚህ ወዲህ ምንም ነገር የለን አሉን። በቃ እንግዲህ የነበረን አማራጭ መንገድ ላይ መተኛት ነበረ። ትልቅ ከተማ ሚላን አውሮፓ ውስጥ ገብተን ለመጀመሪያ ጊዜ በህይወታችን አፍሪካ ውስጥ እንኳን መንገድ ላይ አልተኛንም እና ሚላኖ እንግዲህ መንገድ ላይ ተኝተናል ማለት ነው። አንዳንድ ጊዜ 24 ሰዓት የሚሰሩ አውቶቡሶች አሉ። ያለ ቲኬት ያለ ክፍያ ዝም ብለን ቁጭ ብለን ከኋላ መንበር ተቀምጠን 24 እስከሚነጋ ድረስ ዝም ብለን ከአውቶቡሱ ጋር እንሄዳለን እና የጎዳና ህይወት በጣም አስከፊ ነው። በጣም አስከፊ ነው። ከኖርማል ቤተሰብ ተወልደ ጥሩ አድገህ ስደት ላይ ድንገት ወጥተህ መንገድ ላይ ሰው ሀገር መንገድ ላይ ስትኛ በጣም ከባድ በጣም ይከብዳል። እና እንዲያውም አውሮፓ ደርሰህ መንገድ ላይ መተኛት ማለት ራሱ ሰው አያምንም። አሁን እኔ እንዲህ ሳወራው አድማጮች እንዴት እንደሚሰማቸው አላቅም፣ ግን እውነቱን ነው እየተናገርኩት ያለሁት። በቃ ብዙ ስደተኞች ጣሊያን ሀገር መንገድ ላይ ይተኛሉ፣ ግድግዳ እንትን ድልድይ ስር ቤተክርስቲያን ውስጥ አውቶቡስ ውስጥ ነው የሚያሳልፉት። እና እስካሁን ድረስ ብዙ የእኛ ሰዎች መንገድ ላይ እየተኙ ነው። በጣም አስከፊ ነው። እንግዲህ ወደ የተወሰነ ጊዜ በእንደዚህ አይነት ህይወት ሚላን ውስጥ ኖር ያለው የሚገርም ነው። እንግዲህ ሱዳን፣ ሊቢያ፣ ከሊቢያ በኋላ የባህር ላይ ጉዞ፣ ከዛ ጣሊያን ከገባችሁ በኋላ ደግሞ መጠለያ ጣቢያ ውስጥ መቆየት ወይም ካምፕ ውስጥ መቆየት፣ ከዛ ደግሞ እንደ የምርጫ ሆኖ እንግዲህ ሚላኖ መግባት። በዚህ ሁሉ ሂደት ውስጥ እንግዲህ ያው ጉዞን እንመለስበታለን፣ ግን ቤተሰብ ጋስ የነበረው ነገር አሁን እንዴት ነው? ያንተ ጭንቀት አለ፣ ቤተሰብ ደግሞ የት ደርሶ ይሆን የሚል ጭንቀት አለ፣ ምን ላርፎ ይሆን የሚል ነገር አለ። እንዴት ነበር ትገናኙ ነበር? አዎ ከወንድሜ ጋር እንደዋወል ነበር። እሱን ነበር የረዳኝ ያን ሁሉ ጉዞዬን ማለት ነው። ፋይናንሻሊ እሱን ነበር የረዳኝ። ከሌላ የቤተሰብ አባሎች ብዙ አንገናኝም። እናቴ አትፈልግም ነበር፣ አትደግፈውም ነበር። የኔ የስደት ጉዞ በጣም ነበር የምትፈራው። በ17 ዓመቱ ማንኛውም እናት እንግዲህ ልጇን ዝም ብላ እንደዚህ አይነት ህይወት አትልክምና በራሴ ኃላፊነት ነበር የወጣሁት። ስለዚህ የሆነ ቦታ ደርሼ እስከምደውልላት ድረስ ከእሷ ጋር ብዙ ኮንታክት አልነበረኝም። ከወንድሜ ጋር ግን ያው ገንዘብም ያስፈልገኛል፣ የሆነ ነገርም ያስፈልገኛል፣ እንደዋወልና እንገናኝ ነበር። ጣሊያን ልክ ጣሊያን እንደገባ ራሱ ጣሊያኖች ጥሩዎች ናቸው፣ ረድተውናል። አትሊስት ከባህር አውጥተውናል፣ ህይወታችን አትርፈዋል፣ ህክምና አግኝተናል መጀመሪያ። ከዛ ላይ ደግሞ ያው የካርድ የስልክ ካርድ ደግሞ ሰጥተው ለቤተሰቦቻችሁ ደውላችሁ በሰላም እንደገባችሁ አሳውቁ ብለው ሰጥተውናል። ጣሊያንም እንደ እንትን አይደለም ማለቴ የተቻለውን ነገር አድርገዋል። እንግዲህ የዓለም ስደተኛ ሀገራቸው ተቀብለው ከባድ ነው ማለት አይቻልም። አዎ በሺዎች የሚቆጠሩ በየቀኑ ይገባሉ እና አንድ ሀገር ይህን ሁሉ ነገር ማኔጅ ማድረግ በጣም ከባድ ነው። ግን የቻሉትን ነገርን ስላደረጉ በጣም ነው የማመሰግናቸው። ሁለተኛው ስተት የለም በሁን ለምቻለ። ግን ጣሊያን ደስ ያለኝ ነገር ምንድን ነው? ኢቨን መንገድ ላይ ብንተኛ ከተማ በጣም ወደድኩት፣ አገሬ ነው ትዝ ያለኝ። ደስ ይልሃል እና የሆነ የወደድኩት ነገር ነበረ ጣሊያን ነገር። እዛ ብኖር ደስ ነበር የሚለኝ፣ ግን አይቻልም። ስደተኛ ሆነ ጣሊያን ሀገር መኖር አይቻልም።